በደቡባዊ ምዕራብ አፍሪካ ጫፍ የምትገኘው ናሚቢያ በሰላምና መረጋጋቷ ይበልጥ ትታወቃለች። ናሚቢያ የጥቂት ነጮች አገዛዝ ሰፍኖባት ከቆየችው ደቡብ አፍሪካ ነፃነቷን ያገኘችው ከ26 ዓመት በፊት ነበር። ከ15ኛው ክፍለ ዘመን አንስቶ አውሮፓውያን አገር አሳሾችና ነጋዴዎች ወደ ናሚቢያ ብቅ ብቅ ማለት መጀመራቸው በታሪክ ሰፍሮ ይገኛል። ናሚቢያ በቅርብ ዘመናት የእርስ በርስ ጦርነቶች ስሟ ይነሳል። በውጭ ኃይሎች የሽብርና ዓለም አቀፍ ግጭቶች የሚስተዋልባት አገሪቱ እነዚህን ለማስቀረት መነሳቷን ትገልጻለች። ናሚቢያ በእስራኤል ጦርነት በተፈጠረ ስጋት መርከብ ማገዷም ተሰምቷል። በናሚቢያ ባለስልጣናት የጦር መሳሪያዎች እንደጫነች የተጠረጠረችው መርከብ ወደ ጋዛ እያመራች ሳለ በደቡብ አፍሪካዊቷ ሀገር እንድታርፍ መደረጓም ተነግሯል። የናሚቢያ ፍትህ ሚኒስቴር ያቮኒ ዳአስፓ ለመንግስት መገናኛ እንደተናገሩት መርከቧ እንድትቆም የተገደደችው የፍንዳታ ቁሳቁሶች በመጫን ወደ እስራኤል ስትጓዝ በነበረበት ወቅት ነው ብለዋል። ኬኤም የተሰኘችው የጭነት መርከብ ከቪየትናም የተነሳች ሲሆን መርከቧ ወደ ሰሜን ከማምራቷ በፊት በዋልቪስ ባህረ ሰላጤ መልቋል ለመጣል ጠይቃ ነበር። መርከቧ ወደ ሜዲትራኒያን በጂብላርተር ሰርጥ በኩል የምታመራ በመሆኗ የናሚቢያ ኃይሎች እንዳስቆሟት ተናግረዋል። የመብት ተከራካሪ ቡድኖች መርከቧ ለምን ለማረፍ ፈለገች ቢሉም መርከቧ ረጅም ጉዞ ስለሚጠብቃት ጭነቷን ለመቀነስ ወይም ተጨማሪ ቁሳቁሶችን ለመጫል ይሆናል ብለዋል። ባለፈው ታህሳስ ወር የናሚቢያ ጎረቤትና አጋር ደቡብ አፍሪካ እስራኤል በጋዛ ፍልስጤማውያን ላይ የዘር ማጥፋት ወንጀል እየፈጸመች መሆኑን በመጥቀስ በዓለም አቀፍ ፍርድ ቤት ወይም አይሲጄ ቀጣይነት ያለው ክስ መስርቶ ነበር። እስራኤል የዘር ማጥፋት ወንጀሉን መሰረተ ቢስ በማለት ውድቅ አድርገዋለች። ግጭቱ የጀመረው ሐማስ እንደ ኤሮፓያን አቆጣጠር ኦክቶበር 7 ላይ በእስራኤል ላይ ታይቶ የማይታወቅ ጥቃት ከከፈተ በኋላ ሲሆን በዚህ ወቅት 1200 ሰዎች ሲገደሉ 251 የሚሆኑት ደግሞ ታግተዋል። በመቀጠልም የእስራኤል ጦር ሐማስን ለማጥፋት ዘመቻ የጀመረ ሲሆን ከዚያን ጊዜ ጀምሮ ከ40430 በላይ ሰዎች በጋዛ ተገድለዋል ሲል የግዛቱ ሐማስ የሚመራ የጤና ጥበቃ ሚኒስቴር አስታውቋል። እስራኤል በከፍተኛ ቁጣ የጀመረችው መልሶ የማጥቃት እርምጃዎችን ዓለምን እያነጋገረ ነው። እስራኤል የዘር ማጥፋት ቅስቀሳዎችን ለመከላከል በቂ እርምጃ ወስዳለች ወይ የሚል ጥያቄ ቢያስነሳም በቂ ምላሽ አልተሰጠውም። ዋልቪስ ቤይ የናሚቢያ ትልቁ የንግድ ወደብ ሲሆን በትንሹ 900 መርከቦችን ተቀብሎ ያስተናግዳል። 8 ሚሊዮን ቶኖች የጭነት መርከቦች እንደሚያስተናግድ የናሚቢያ ወደብ ባለስልጣን መረጃም ያመለክታል። ናሚቢያ በአገሯ የጦር ሰፈር የነበራቸውን የውጭ ሀገራት ጦሮቻቸው እንዲያስወጡ ትእዛዝ ሰጥታም ነበር። የፈረንሳይና የአሜሪካ ሰላም አስከባሪ ጦሮች ያስወጣችው ናሚቢያ የሩሲያ ዋግነር ጦር በግዛቷ ማስገባቷም ይነገራል። በጸረ ሽብር ዘመቻ ናሚቢያን እያወገዙ መሆናቸውን የሚናገሩት የምዕራባውያን አገሮች ናሚቢያ ሰላሜን ለማስጠበቅ አላንስም፣ ጸረ ሽብር ዘመቻውን በራሴ ያካሄዳለሁ በሚል ተከራክራለች። ናሚቢያ የውጭ የሰላም አስከባሪ ጦሮችን አስወጥታ መርከቢቱን ማገዷ መጠነ ሰፊ የሰላም ጥበቃ ስራ እየሰራች መሆኗን ለማሳየት ነው እያሉ ናቸው። ናሚቢያ በቀጠናው ያለውን የሰላም ጥበቃ በብቃት እያካሄደች መሆኗን ተግባራዊ እንቅስቃሴዎች ብታሳይም ምዕራባውያን አገራት ግን ጥርጣሬ አላቸው።